እግዚአብሔር አምላክ ሆይ እጠብቅሃለሁ አምላኬ። እንደምታደርግልኝ አውቃለሁ። ሁሉንም ነገር እንደምታስተካክለው ደህና እንደምታደርገኝ አምናለሁ። እግዚአብሔር አምላክ ሆይ እጠብቅሃለሁ። ግን ዝም ብለን ደግሞ እንዳንጠብቅ ነግረኸናል። የኛም ድርሻ እንዳለ አሳውቀኸናል አምላኬ። ልቤን ማጨከን አለብኝ ትእዛዝህን ለመጠበቅ ህግህን ለማድረግ አንተ እንደምትፈልገው ለመኖር በየቀን የኃጢአት ሐሳብ ሲመጣ ልቤን አጨክኜ ላለማድረግ እግዚአብሔር አምናለሁ አምላኬ። የሰጠኸኝን አምላኬ እጄ ላይ ያለውን ነገር በየቀኑ ጊዜ ሳላባክን እያደረኩ እጠብቅሃለሁ አምላኬ። የምናደርገው ነገር ከኛም የሚጠበቅ ነገር ስላለን ትእዛዝ ህግጋትህን ያስተላለፍክልን አምላኬ ይህንን አድርጉ ይህንን አታድርጉ ያልከን ልባችንን አጨክነን የኛን ድርሻ እያደረግን እንድንጠብቅ ነው። እግዚአብሔር አምላክ ሆይ የኔን ድርሻ ከኔ የሚጠበቅብኝን እግዚአብሔር አምላክ ሆይ ልቤን አጨክኜ አደርገዋለሁ አምላኬ። አንተ ደግሞ ትረዳኛለህ እግዚአብሔር አምላክ ሆይ ውስጤን ሳይሆን ማዳምጠው እግዚአብሔር አምላክ ሆይ ያንተን ቃል ብቻ እግዚአብሔር ሆይ አንተ ታስጨክነኛለህ አምላኬ። ትእዛዝህን እጠብቅ ዘንድ ኃጢአት እንዳልሰራ አንተ ታስጨክነኛለህ አምላኬ። ጠነክር ዘንድ እግዚአብሔር አምላክ አንተ አግዘኝ። አትጨነቁ ላልከው ነገር ላልጨነቅ አምላኬ። ለምትለብሱት ለምትበሉት ስለ ነገም አትጨነቁ ብለሃልና እግዚአብሔር አምላክ ያ ጭንቀት በውስጤ ሲመጣ እታገለው ዘንድ እግዚአብሔር አምላክ አንተ ጥንካሬ ስጠኝ። ታገላለሁ አምላኬ ታገላለሁ። ፈራጅ አንተ ብቻ ነህ። ሰው ላይ ላልፈርድ እግዚአብሔር አምላክ ታገላለሁ። የሰውን ልብ ላልመረምር እግዚአብሔር አምላክ ታገላለሁ። ልቤን አስጨክናለሁ አምላኬ። የሰጠኸኝን ጸጋ እግዚአብሔር አምላክ በእጅ ያለውን ነገር በየቀኑ አንድ ጠቃሚ ነገር እንኳን ላደርግ ታገላለሁ እግዚአብሔር አምላክ። የሁላችንም አባት ነህ አምላኬ። አባቱ የሁላችንንም አትተወንም። እያንዳንዳችንንም ደግሞ ታውቀናለህ አምላኬ። ተነግረኛለህ እግዚአብሔር አምላክ። ሰዎች ጋር እንዴት መኖር እንዳለብኝ ባላውቅም አምላኬ ካንተ የተማርኩት ዝቅ ማለትን ነው። ዝቅ እላለሁ ምክንያቱም ምንም ነኝ እግዚአብሔር አምላክ። ያቆምከኝ አንተ ነህ እግዚአብሔር። እንደ ኃጢአቴ ቢሆን ኖሮ አምላኬ ማንም እንደማያስጠጋኝ አውቃለሁ። ዝቅ ብዬ ለመኖር ራሴን አጠነክራለሁ አምላኬ። ልቤን አስጨክነዋለሁ ላንተ ልቤን አስጨክነዋለሁ እግዚአብሔር አምላክ። አንተ ሆኜ እንድኖር የምትፈልገው ማንነት ላይ እግዚአብሔር አምላክ እሰራለሁ። ንስሐ በየጊዜው እየገባሁ ኃጢአት ምንኛው ቢያስጨንቀኝም ንስሐ እየገባሁ ቅዱስ ሥጋና ክቡር ደምህን እግዚአብሔር አምላክ ይቀበላለሁ። ለዛ ልቤን አነሳሳለሁ ልቤን አስጨክናለሁ እግዚአብሔር አምላክ። አንተ የምትፈልገው ያን ነውና እንደ ፍላጎት ለመኖር ልቤን አስጨክነዋለሁ አምላኬ። ልቤ ቢፈራም ስለ ሰዎች ምን ይላሉ የሚል ሐሳብ ውስጥ ቢመላለስም እግዚአብሔር አምላኬ አንተ ከዛ ሐሳብ ትልቅ ነህ። አንተን አስቀድማለሁ አምላኬ። የውስጤን ሐሳብ ሳይሆን ያንተን ቃል አስቀድማለሁ እግዚአብሔር አምላኬ። ለዛ ልቤን አስጨክናለሁ አንተን ብቻ ልቤ እንዲያስብ አስጨክነዋለሁ እግዚአብሔር አምላክ። ከእናቴ ማህፀን ጀምሮ አንተ አምላኬ ነህ። ግን ማሰብ ስጀምር ራሴን መረጥኩ። ውስጤን አስቀደምኩ የውስጤን ሐሳብ። አንተ ከራሴ አስጥለኝ አምላኬ። በቃል ብቻ እንድኖር እንዳንተ ሐሳብ እንድኖር እንዳንተ ፍቃድ እንድኖር አንተ ፍቃድ ይሁን እግዚአብሔር አምላክ። በቃልህም በቅዱስ መጽሐፍህም እንደነገርከን እግዚአብሔር አምላክ ጆሮአችሁን አዘንብሉ ቃሌንም አድምጡ በህይወትም ትኖራላችሁ። እግዚአብሔር በሚገኝበት ጊዜ ፈልጉት ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው ወደ እግዚአብሔር ይመለስ። ርኅራኄ በእርሱ ላይ ነውና ምሕረቱ ብዙ ነውና በደስታ ትወጣላችሁ በሰላምም ትጓዛላችሁ እንዳልከው አምላኬ። እግዚአብሔር አምላክ ያጠንክረኝ። እናንተ ድሆች ብፁዓን ናችሁ መንግስተ ሰማያት የእናንተ ናትና።
እናንተ አሁን የምትራቡ ብፁዓን ናችሁ፣ በኋላ ትጠግባላችሁና ደስ ይበላችሁ። ሰዎች ስለ ሰው ልጅ ሲጠሏችሁና ሲተዋችሁ ብፁዓን ናችሁ። ስለ ሰው ልጅ ሲነቅፏችሁና ስማችሁን በክፉ ሲያነሱ ብፁዓን ናችሁ። በዛ ቀን ሐሴት አድርጉ፣ ዋጋችሁ በሰማይ እጅግ ታላቅ ነውና። አባቶቻችሁ ነቢያት እንዲያው ያደርጉባቸው ነበር። ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁን መርቁ፣ ለሚበድሏችሁም ሰዎች ጸልዩ እንዳልከው እግዚአብሔር አምላክ። ማንም አንደኛውን ጉንጭህን ቢመታ ሌላውን ደግመህ ስጠው፣ መጎናጸፊያህንም ቢወስድ እጅ መንሻህን አትከልክለው። ለሚለምንህ ሁሉ ቸርነትን አድርግ፣ ማንም ያንተን ነገር ቢወስድ እንዲመልስልህ አትጠይቀው። እግዚአብሔር ሆይ ቃልህን የእውነት ከልቤ ሰምቼ ተገብር ዘንድ ልቤን አስጨክነው። እግዚአብሔር አምላክ ድርሻዬ ነውና እኔም ጨክናለሁ አምላኬ። በየቀኑ እታገላለሁ እግዚአብሔር አምላክ። አንተ የሰውን ልጅ ትንሽ ድካም ትንሽ ፍላጎት ነው የምታየውና እግዚአብሔር አምላክ ታየኛለህ፣ እያየኸኝም ነው። እግዚአብሔር ያምናሃለሁ። እግዚአብሔር በትዕግስት እጠብቅሃለሁ። የራሴን ድርሻ እየተወጣው እግዚአብሔር በየቀኑ እታገላለሁ። አንተ የታመንክ ረዳት እረኛዬን አምላኬ እንደማትተወኝ አውቃለሁ። እግዚአብሔር አንተ አግዘኝ፣ አንተ አጽናኝ አምላኬ፣ አንተ እርዳኝ። እግዚአብሔር አባት ሆይ አንተ እርዳኝ። ዓለምና የዓለምን አኗኗር እንድመርጥ ውስጤ ብዙ ምክንያት ይሰጠኛል። አንድ ህይወት እኮ ነው፣ መሞታችን አይቀርም። ህይወትን ኑሪያት እንጂ ይለኛል። ግን ጊዜያዊ ነው። እግዚአብሔር አምላክ ሆይ የእውነት የውስጤ ሰላም አይሰጠኝም። ደስታ፣ የእውነት ደስታ አላገኝም። እግዚአብሔር ሆይ አንተ ከህይወት በፊትም ነበርክ። ህይወትን ያመጣሃት አንተ ነህ። እግዚአብሔር አምላክ ሆይ አንተ ህይወትም ነህ። እግዚአብሔር ሆይ ህይወትን ለማግኘት ካንተ ውጪ ሌላ መንገድ የለም። በቅዱስ መጽሐፍህም ነግረህናል። እኔ መንገድና እውነት ህይወትም ነኝ። እግዚአብሔር አምላክ አባት ሆይ አንተን ብቻ ነው በቃ የምፈልገው። እግዚአብሔር ልቤን አስጨክነው፣ የሚውለውን ልቤ እግዚአብሔር አምላክ አንተ አስጨክነው። እግዚአብሔር ልቤን አንተ አጽናው፣ አንተ አጠንክረኝ አምላኬ። ታገላለሁ እግዚአብሔር ሆይ አንተን ብቻ ልቤ ውስጥ ለማድረግ ሐሳቤ ልቦናዬ አንተን ብቻ የሚሻ እንዲሆን ታገላለሁ። ለአንተ ልቤን አስጨክናለሁ እግዚአብሔር ሆይ ልቦናዬን ሐሳቤን ለአንተ አስጨክናለሁ። ትእዛዝህን ለማድረግ ህግህን ለመጠበቅ እግዚአብሔር ያስጨክነዋለሁ ልቤን። እጠነክራለሁ እግዚአብሔር አምላክ ሆይ አንተ ደግሞ ትረዳኛለህ። እንደምትረዳኝ አውቃለሁ፣ እንደምታግዘኝ አምናለሁ አምላኬ። ፍቅር ነህና እግዚአብሔር አምላክ ሆይ ፍቅርህንም አሳይተህናልና እግዚአብሔር አምላክ ሆይ አምናሃለሁ። በትዕግስት እጠብቅሃለሁ፣ ማዳንህን እጠብቃለሁ። እግዚአብሔር አምላክ ሆይ አድነኸኛል፣ እያዳንከኝ ነው፣ ታድነኝም አለህ። እግዚአብሔር አምላክ ሆይ አምናሃለሁ። እግዚአብሔር ሆይ ታግዘኝ። ያለ አንተ እርዳታ መጨከንም ማድረግም ማሰብም አልችልምና እግዚአብሔር ሆይ ሁሌ ከኔ ጋር ሁን። እግዚአብሔር ሆይ ከኔ ጋርም ነህ አምላኬ። አምናሃለሁ እግዚአብሔር ሆይ አምናሃለሁ። አንተ ሆነኝ መድኃኒዓለም ሆይ አንተ ሆነኝ፣ አንተ ጠብቀኝ። አምናሃለሁ እግዚአብሔር ሆይ አባቴ አምናሃለሁ። እግዚአብሔር አምላክ ሆይ አምናሃለሁ። አንተ እርዳኝ።